ሰጣውን የጊዜው ጭንቀት እርቀትን ጠብቆ ታጥቦን ማበረ ታሞ ከመማገር ከታወቀ ስልቱ በጥጥ ማለፍ ነው ያነው መድኃኒቱ መከላከል ብቻ ከሆነ ነገሩ ጎበዝ እንነሳ እንሂድን ሀገሩ መከላከሉ ላይ ይበዛል ፈተና ጠልቼሽ አይደለም አንቺም ለእኔም ጤና አለመነጋገር መድኃኒት ሆነና እንደግም ያቅፍሃል የዘመን ያልፍና ይከብዳል ወዳጄ አላስለመድኩህም መድኃኒት ነውና ቅርብ ያልነካህም አቦቴ አቦቴ መዘናጋቱንተ አረተው አረተው መዘናጋቱንተው ከላተው ወግርተው መዘናጋቱንተው ታውን የጊዜው ጭንቀት እርቀትን ጠብቆ ታጥቦን ማበረ ታሞ ከመማገር ከታወቀ ስልቱ በጥጥ ማለፍ ነው ያነው መድኃኒቱ መከላከል ብቻ ከሆነ ነገሩ ጎበዝ እንነሳ እንሂድን ሀገሩ መከላከሉ ላይ ይበዛል ፈተና ጠልቼሽ አይደለም አንቺም ለእኔም ጤና አለመነጋገር መድኃኒት ሆነና እንደግም ያቅፍሃል የዘመን ያልፍና ይከብዳል ወዳጄ አላስለመድኩህም መድኃኒት ነውና ቅርብ ያልነካህም አቦቴ አቦቴ መዘናጋቱንተው አረተው አረተው መዘናጋቱንተው ከላተው ወግርተው መዘናጋቱንተው አቦተስ ማንተናል ሚስጥሩ ገብቶናል አቦተስ ማንተናል ሚስጥሩ ገብቶናል አቦተስ ማንተናል ሚስጥሩ ገብቶናል አቦተስ ማንተናል ሚስጥሩ ገብቶናል አደ